Hasset. እነዚህ ምስሎች የኤርትራ ወታደሮች ወደ ትግራይ ክልል ሲንቀሳቀሱ አያሳዩም ኤርትራ በትግራይ ክልል የሚገኙ ከአባሺ በላይ ዜጎቿን ለማስወጧት ጦሯን አንቀሳቀሰች ከሚል ጽሁፍ ጋር ፌስቡክ ላይ የተለጠፉት ምስሎች ስህተት ናቸው የሀበሻ ምድር በሚል የፌስቡክ ገጽ ላይ ከተለጠፉት ከእነዚህ ምስሎች ጋር ያለው ጽሁፍ ኤርትራ ከ ከአባሺ በላይ ዜጎቿን ለማውጣት ጦሯን ያንቀሳቀሰችው በትግራይ ክልል የምግብ ችግር በመከሰቱና ኤርትራውያኑም አደጋ ላይ በመውደቃቸው እንደሆነ ይገልጻል በተጨማሪም ጽሁፉ የህወት አመራሮች ኤርትራውያን ዜጎችን በመያዣነት ስለተጠቀሙባቸው ወደ ኤርትራ እንዲመለሱ እንዳልፈቀዱ ይገልጻል ይሄ የፌስቡክ ልጥፍ ኤርትራ ጦሯን ስለማንቀሳቀሷ አልጀዚራ የአይን ጠቅሶ እንደዘገበም ያትታል ኢትዮጵያና ኤርትራ የኤርትራ ወታደሮች በትግራይ ጦርነት ላይ ተሳትፈዋል መባሉን አስተባብለው ነበር ይሁንና ከበዛ የዓለም አቀፉ ማህበረሰብ ግፊት በኋላ ሁለቱም ሀገራት የኤርትራ ወታደሮች ወደ ትግራይ መግባታቸውን አምነዋል ሁለቱም ሀገራት የኤርትራ ወታደሮች ከትግራይ እንደሚወጡና እየወጡም እንደሆነም ተናግረዋል ይሁንና በቅርቡ የአሜሪካና የአውሮፓ ህብረት የኤርትራ ጦር ወደ ትግራይ እንደ አዲስ ዘምታል የሚል ወቀሳን ሰንዝረዋል ይሁንና የሀበሻ ምድር በተሰኘው የፌስቡክ ገጽ ላይ የተለጠፉት እነዚህ አራት ምስሎች ሀሰት ናቸው የጉግል ሪቨርስ ኢሜጅ ሰርች ውጤት እንዳሳየው እነዚህ ምስሎች ከዚህ በፊት ሌሎች ጉዳዮችን ለማሳየት ተለጥፈው የነበሩ ናቸው የመጀመሪያው ምስል ኦገስት 2 2019 ቢቢሲ ትግረኛ የኤርትራው ሳዋ ማሰልጠኛ ማዕከል 25ኛ ዓመት ምስረታ በዓልን አስመልክቶ በሰራው ዜና ላይ የተጠቀመው ነው ና ሶስተኛው ምስሎች ሎች ኖቬምበር 8 220 ላይ ኤርትራን ፕረስ የተባለው የፌስቡክ ገጽ የኤርትራ ወታደሮች በትግራይ ጦርነት ተሳትፈዋል መባሉን ባስተባበለባቸው ጽሁፎች ላይ የተጠቀማቸው ናቸው አራተኛው ምስል ደግሞ የብሪታንያው ዘ ቴሌግራፍ ጋዜጣ ኤፕሪል 17 2019 ላይ የኤርትራ ታጋዮች የነፃነት ትግልን አስመልክቶ ባስነበበው ጽሁፍ ላይ የተጠቀመው ምስል ነው ፔሳቼክ ኤርትራ በትግራይ ክልል የሚገኙ ከ40 ሺህ በላይ ዜጎቿን ለማስወጣት ጦሯን አንቀሳቀሰች ከሚል ጽሁፍ ጋር ፌስቡክ ላይ የተለጠፉትን ምስሎች መርምሮ ሀሰተኛ መሆናቸውን አረጋግጧል ይህ ፋክት ቼክ በአሻም ቴሌቪዥን ና በፔሳቼክ ትብብር የቀረበ ነው